ይህ ኩራዝ እንግሊሽ ነው። እንኳን ወደ ኩራዝ እንግሊሽ በሰላም መጣችሁ። Welcome to this video. Before we go any further, make sure you subscribe and hit that bell icon. ዛሬም እንግዲህ ሌላ አሪፍ ቪዲዮ ይዘንላችሁ ቀርበናል። ዛሬ ይዘንላችሁ ይቀርበናል የተለያዩ የፍራፍሬ አይነቶችን አካተናል። ሮማን፣ ትርንጎ፣ ብርቱካን፣ ዘይቱን፣ ወይን ዘለላ፣ እንኮይ፣ የሾላ ፍሬ፣ ግሽጣ፣ ኮክ፣ እንጆሪ፣ ቁርቁራ፣ apricot የሚባለው ባህር ሎሚ፣ ሀባብ፣ ኔክታር፣ በጣም ብዙ የፍራፍሬ አይነቶችን አካተናል። አሪፍ ቪዲዮ እንደሚሆን ተስፋ እናደርጋለን። አሁን እንጀምራለን። እንግዲህ መጀመሪያ የምታዩት ይሄ ምን ይባላል? በትክክል ሮማን የሚባለው ይሄ pomegranate የሚባለው ነው። ይሄስ ምን ይባላል? ምናልባት ብዙ አብዛኞቻችሁ የምታውቁት ፍራፍሬ ነው ብዬ ነው ማምነው። ይሄ ደግሞ ዘይቱን የሚባለው guava የሚባለው ይሄ ዘይቱን guava። እንግዲህ ቀጥሎ ምናገኘው ደግሞ ይሄ citron ወይም ትርንጎ የሚባለው ነው። citron ወይም ትርንጎ በሳይንቲፊክ አጠራሩ citrus medica ተብሎ ነው የሚጠራው። ትርንጎ ምንድነው የሚመስለው ለሚለው ይሄንን ነው የሚመስለው። እንግዲህ ይሄንን በዚሁ እናልፈዋለን። ቀጥሎ ወደሚመጣው ስንሄድ ደግሞ የሆግ ፕላም ወይም yellow እንኮይ የሚባል እንኮይ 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 የሚለው ዘፈኑ ልጋብዛችሁ። ግሪኒ ሆክ ፕላም ወይም የሎ ፕላም ይሄ እንኮይ የሚባለውን እስካሁን ቀምሻላቀውም። ሳይንቲፊክ አጠራሩ ይሄንን ነው የሚመስለው። መልኩም ደግሞ ይሄንን ነው የሚመስለው። ይመቻው። ቀጥሎ የሚመጣው ደግሞ ይሄ ክራይሲሶን ጁጁብ የሚሉት ቁርቁራ ወይም ጋባ ጋባ የሚሉታል። በርግጠኝነት የትኛው እንደሆነ ስሙ አላቀውም። ከቦታ ቦታ ይለያያል። እንግዲህ እናንተ ይሄኛ አከባቢ ይሄነው የሚባል እንዴ ነው የሚባለው የሚለው ነገር ብትነግሩኝ በጣም ደስ ይለኛል ኮሜንት ላይ። እንግዲህ ይሄ በጣም ወሳኝ የሆነ የዛፍ አይነት ነው፣ የፍራፍሬ አይነት ነው። ለምን ይጣቀማል የሚለውን እንግዲህ እናንተ ቼክ ማድረግ ትችላላችሁ። ግን ምናልባትም አታውቁ ከሆነ የዚህ ተክል አንድ አስገራሚ ሁኔታ አለ። ይሄም አስገራሚ ሁኔታ ኢየሱስ ክርስቶስ የተደፋበት የሾክ አክሊል የተሰራው ከዚህ ክራይስትስቶን ጁጁብ ከሚባለው ዛፍ ነው። በዚህ መልኩ ተሰርቶ ራሱ ላይ ተደፍቶበት የነበረው የሾክ አክሊል ከዚህ ዛፍ ነው የተሰራው። እንግዲህ የሚቀጥለውን የፍሬ ደግሞ ስናየው ይሄ የወይን ፍሬ ወይም የወይን ዘለላ ነው፣ ግሬፕ የሚባለው ማለት ነው። ይህንን በዛ እናልፈዋለን። ወደሚቀጥለው ደግሞ ስንሄድ ይሄኛው ፍሬ ነው። ይሄ ፍሬ ምን ይባላል? እንግዲህ አብዛኞቻችን የምናውቀው ፍሬ ነው ብዬ ነው ተስፋ ማደርገው። ይሄ ደግሞ ፓሽን ፍሩት የሚባለው ሆፒ ነው የሚባለው በአማርኛ ተብሏል። ፓሽን ፍሩት ሆፒ። የሚቀጥለው ደግሞ ይሄ ምን ይባላል? ይህ ፍሬ ይሄ ቆዳው ሸካራ የሆነ ምናልባት ኮንፊውዚንግ የሆነ አምታች የሆኑ ሶስት የሚቀራረቡ ፍሬዎች አሉ። ይሄ እንግዲህ ፒች የሚባለው ይሄ ኮክ የምንለው ኮኪ ኮክ እንግዲህ ይሄኛው ፒች ወይም ኮክ የሚባለው ነው። ሌላም አለ፣ ለምሳሌ apricot አለ፣ ኔክታሪን አለ። በጣም ይቀራረባሉ፣ ነገር ግን ይለያያሉ። እነዚህን እንግዲህ ሌሎቹንም እናያቸዋለን። ይህ ፍሬ ምን ይባላል? ፊግ ወይም በአማርኛ በለስ ነው የሚባለው። እንግዲህ ፊግ ነው በእንግሊዘኛ ፊግ ነው፣ በአማርኛ በለስ ነው የሚባለው የሚል ነው። የሾላ ፍሬም ነው የሚባለው የሚልም አለ። በለስ ለቁልቋል ፍሬ እንጂ ለዚህ አይደለም የሚሉ ሰዎችም አሉ። ስለዚህ ይሄ ትንሽ አምታች ነገር አለው፣ የጠራ ነገር የለውም። እናንተ አከባቢ ፊግ ምን ይባላል? በእንግሊዘኛ ፊግ እንደሚባል ካወቃችሁ በአማርኛ ምን እንደሚባል ልታውቁ ትችላላችሁ በሚል ነው። ምናልባት የምታውቁ ሰዎች ይሄ በትክክል በለስ ነው የሚባለው፣ ይሄ በትክክል የሾላ ፍሬ ነው የሚባለው የሚል ነገር የምታውቁ ካለ ኮሜንት ላይ ብታስገቡልን በጣም ደስ ይለናል። እኔ ግን በለስ ይባል
ሾላ ፍሬ ዋናው ይሄ እዚህ ጋር የምታዩት ፍሬ በእንግሊዘኛ fig መባሉን ነው። እንግዲህ ቀጥሎ ዛፉ ምን ይመስላል ለምትሉት የተክሉ ወይም ዛፉ ይሄንን ይመስላል። ኮመን fig በመባል ነው የሚታወቀው። የሳይንቲፊክ ኔሙ ደግሞ ቴክኒካል ኔሙ ያንን ይመስላል። ይሄንን በዚሁ እንለፈው። እዚህ ጋር ደግሞ የምናገኘው ይሄ ትልቁ የአገር ዋርካ የአገር አድባር የሚባለው ትልቁ ዛፍ ነው። ይሄ ዋርካ ነው። ዋርካ እንግዲህ በሳይንቲፊክ አጠራሩ ይሄንን ፊካስ ቫስታ ነው የሚባለው። ፊካስ ትሪ ወይም ዋርካ ይሄንን ይመስላል። የዋርካም ፍሬ አለው። ይሄ ዋርካ ፍሬም ሾላ ፍሬ ነው የሚባለው የሚል ነው ያገኘሁት መረጃ እንደሚያመለክተው። ምናልባት እናንተ ያይ የዋርካ ፍሬ እንደዚህ ነው የሚባለው የምትሉት ነገር ካለ የምታቆት ነገር ካለ የሾላ ፍሬና የዋርካ ፍሬ ይላያል በእንደዚህ አይነት መልኩ የምትሉት ነገር ካለ ብትነግሩኝ ኮሜንት ላይ ብታስገቡልኝ በጣም ደስ ይለኛል። ይሄንን በዚሁ አልፈዋለሁ። ይሄስ ምንድነው የሚባለው? የቁልቋል ፍሬ። እንግዲህ የቁልቋል ፍሬ በለስ ይባላል የሚልም አለ። ስለዚህ የትኛው ነው በለስ? ሁለቱም በለስ በመባል ነው ወይ የሚጠሩት የሚለው። እንግዲህ በለስ ቀንቶት ነው የሚባለውም አለ። የትኛው እንግዲህ? ይሄ ካክተስ ፍሩት ወይም የቁልቋል ፍሬ የምትል ጨምሩበት እዚህ ጋር። እንግዲህ ቺኛዋ prickly pear ነው የምትባለው። ለማንኛውም በእንግሊዝኛ ምንድነው ለሚባለው prickly pear በሚለው እንለፈው። ቀጥሎ የምናገኘው የፍራፍሬ አይነት ደግሞ ይሄ pear የሚባለው ነው። እንግዲህ በአማርኛ ትክክለኛ ስሙን ማግኘት አልቻልኩም። pear ነው የሚባለው ነው። የፍሬ አይነት ነው። በአማርኛ የምታውቁ ሰዎች ካላችሁ ስሙን ብታስገቡልኝ በጣም ደስ ይለኛል። pear እንግዲህ አምፖል የምትመስለዋ ፍሬ ነች። ይህንንም በዚሁ እናልፈዋለን። ቀጥሎ የሚመጣው ደግሞ ይሄ ግሽጣ የሚባለው ነው። ሹገር አፕል ይባላል። እዚህ ጋር የምታዩት ደግሞ ሳይንቲፊክ መጠሪያው ነው። ምንድን ነው የሚመስለው ተክሉ ወይም ፍሬው ለሚለው ደግሞ ይህንን ይመስላል። በተለይ ወደ ሀራራ አካባቢ አሰበተፈሪ ጭሮ የሚባለው አካባቢ ይህንን ግሽጣ የሚባለውን አይቼዋለሁ፣ ቀምሼዋለሁ። እዛ ነው ለመጀመሪያ ጊዜ የበላሁት። እንግዲህ ግሽጣ ይህንን ይመስላል። እንግዲህ ቀጥሎ የሚመጣው ደግሞ ይሄ ኤፕሪኮት የምንለው ኤፕሪኮት ይህንን ነው የሚመስለው። ከፒች ጋር ይመሳሰላል ግን ይለያያል። በተለይ ደግሞ ከለሩ ራሱ ይለያል። ፍሬውም ራሱ አነስ ያለ ነው። እዚህ መሀል ላይ ያለችውም ፍሬ ደግሞ ትለያለች። ይሄ ልሙጥ ነገር ነው፣ ያኛው ጎርበጥበጥ ያለ ነገር ነው። ስለዚህ በዚህ መልኩ ልለየውን እንችላለን። ፒች መባሉን ኤፕሪኮት ኤፕሪኮት እንደሆነ እንድታቁ ነው። ይህንን በዚሁ እናልፈዋለን። ቀጥሎ የምናገኘው ደግሞ አፕል ነው። አፕል የተለያየ ከለር አፕል አለ። የተለያየ አይነት አፕል ሊኖር ይችላል። አፕልን በዚሁ እናልፈዋለን። እንግዲህ ቀጥሎ የሚመጣው ደግሞ አቮካዶ ወይም አቮካዶ የሚባለው ነው። አቮካዶን በዚሁ እናልፈዋለን። ሙዝም እንግዲህ ያው ባናና ነው። በጣም አስቸጋሪ ስላልሆኑ እነዚህን በዚሁ እንለፈው። ቀጥሎ የሚመጣው ይህ ፍሬ ምን ይባላል? ይህ ፍሬ እንግዲህ በእንግሊዝኛ ብላክ ከረንት የሚባለው ነው። በአማርኛም ብላክ ከረንት ነው የሚባለው ተብሏል። ምናልባት ሌላ ስም አለው የምትሉና የምታውቁ ካላችሁ ኮሜንት ላይ ብታስገቡልን በጣም ደስ ይለኛል። ይሄ ደግሞ ሬድ ከረንት የሚባለው ነው። እንግዲህ ሬድ ከረንት በአማርኛም ሬድ ከረንት ነው የሚባለው። የአማርኛ ስሙንም የምታውቁ ሰዎች ካላችሁ ብታስገቡልን በጣም ደስ ይለናል። ይሄ በጣም አሪፍ የሆነ ቫይታሚን ሲ መገኛ ምንጭ ነው። ይሄስ ምን ይባላል? ይሄ እንግዲህ ብላክቤሪ የሚባለው ነው። ብላክቤሪ በአማርኛ ምንድን ነው የሚባለው? ብላክቤሪ ነው የሚባለው። ነገር ግን የምታውቁ ሰዎች ሌላ ስም አለው። ይሄ ብላክቤሪ እንግዲህ እንደዚህ አይነት ነው። ሲበስል እንደዚህ ጥቁር ይሆናል። በተለይ ጫካ ላይ ወይም አጥር ላይ እንዲህ ተንጀርግጎ ያለ እንጆሪ፣ ከቀዩ እንጆሪ ከጫካ የሚባለው እንጆሪ ጋር የሚመሳሰል ነው። በአማርኛ እንዲህ ነው የሚባለው የምትሉት ነገር ካለ የምታውቁት ነገር ካለ ብትነግሩን በጣም ደስ ይለናል። ነገር ግን ይሄ ፍሬ ብላክቤሪ ይባላል። ቀጥሎ የሚመጣው ደግሞ ይሄ ብሉቤሪ የምንለው ነው። ብሉቤሪ ነው የሚባለው። በአማርኛም ብሉቤሪ ነው የሚባለው። ሌላ ስም ካለው የምታውቁ ሰዎች ካላችሁ ኮሜንት ላይ አስገቡልን። እቺስ ማነች? እቺ እንግዲህ ደግሞ የቼሪ ፍሬ ቼሪ የሚባለው ወይም የቼሪ ፍሬ የምንላት ነች።
ቀጥሎ የሚመጣው ደግሞ ይሄ ፍሬ ነው። ይሄ ፍሬ ምን ይባላል? እንግዲህ እዚህ ጋር እንደምታዩት ይሄ ፍሬ በእንግሊዘኛ gooseberry ነው የሚባለው። በአማርኛ ምን እንደሚባል የምታውቁ ሰዎች ካላችሁ ኮሜንት ላይ ብታስገቡልን በጣም ደስ ይለኛል። እንግዲህ በአማርኛ የዚህን ፍሬ ስም የምታውቁ ሰዎች ኮሜንት ላይ ብታስገቡልን በጣም ደስ ይለኛል። እዚህ ላይ እንደምታዩት እንግዲህ ይሄ ፍሬ ወደሚቀጥለው ተክል ደሞ ስንሄድ ይሄ አብሲኒያን gooseberry እናገኛለን። አብሲኒያን gooseberry ማለት ደግሞ ኮሽም ማለት ነው። ኮሽም ይሄንን ይመስላል። ምናልባት ቀጥሎ የሚመጣው ደግሞ ኬፕ gooseberry የሚባለው ይሄ ጎልደን berry የሚባለው ሌላም ኮመን መጠሪያ ስም አለው። አውጥ ምንለው ነው። ምናልባት ማወቅ የምትፈልጉ ሰዎች አውጥ ምን ይባላል በእንግሊዘኛ ለሚለው ይሄ ደግሞ kiwifruit ይባላል። kiwifruit ወይም ደግሞ የቻይኒስ gooseberry ይባላል። kiwifruit ይሄንን ይመስላል። እንግዲህ ይሄንንም በዚሁ ነው እናልፈው። kiwifruit የkiwi ፍሬ ነው ተብሎ የሚታወቀው በአማርኛ የሚል ነው ያገኘሁት መረጃ የሚያመለክተው። እንግዲህ ሌላው ደግሞ ዋንዛ አለ። ዋንዛና የዋንዛ ፍሬ ምንድነው የሚባሉት ለሚለው ዋንዛ በነገራችን ላይ ኮርዲያ አፍሪካና ነው የሚባለው ሳይንሳዊ መጠራው። ላርጅ ሊቭድ ኮርዲያ ይባላል። እንግዲህ የዚህ የዋንዛ ፍሬ ይበላል። በነገራችን ላይ በልተን ስንጥለው አይጣለም እጅ ላይ ይጣበቃል። እና ይሄ ምናልባት የምታውቁ ሰዎች የዋንዛ ፍሬ ይሄንን ይመስላል። እንግዲህ ዋንዛና የዋንዛ ፍሬ ይሄንን ይመስላል። ቀጥሎ የሚመጣው ደግሞ ግሬፕ ፍሩት ነው። ግሬፕ ፍሩት ማለት የባህር ሎሚ ማለት ነው። የባህር ሎሚ እንደምታውቁት ይሄንን ይመስላል። ቀጥሎ የሚመጣው ደግሞ ሌመን ነው። ሌመን ይሄንን ይመስላል። በነገራችን ላይ ሌመን እና ላይም ተብሎ ለሁለት ይከፈላል። እኛ ግን ሁለቱንም ሎሚ ነው የምንለው። ይሄኛው ሌመን የሚባለው ሎሚ ሲሆን ላይም የሚባለው ሎሚ ደግሞ ይሄንን ይመስላል። ቀጥሎ የሚመጣው ፍሩት ደግሞ ይሄ ሊቺ ወይም ላይቺ የሚሉታል። ሊቺ ወይም ላይቺ የሚባላል ይሄንን ይመስላል። በአማርኛ ሊቺ ነው የሚባለው ነው የሚል መረጃ ያገኘሁት። ምናልባት ሌላ ስም መጠሪያ ስም አለው የምትሉ ሰዎች እና የምታውቁ ሰዎች ካላችሁ ያው ኮሜንት ላይ። ቀጥሎ ያለው ደግሞ ማንጎ ነው። እንግዲህ ማንጎ ይሄንን ይመስላል ብዬ አልነግራችሁም፣ ሁላችሁም ታውቁታላችሁ። ማንጎን በዚህ እናልፈዋለን። ቀጥሎ የሚመጣው ደግሞ ኔክታሪን ነው። ኔክታሪን ቅድም እንዳልኩት ከፒች ጋራ ከኮክ ጋራ ይመሳሰላል፣ ይቀራረባል፣ ነገር ግን ይለያያል። በተለይ ይሄ ቆዳው ነው ካያችሁ፣ ቆዳው ልሙጥ ያለ ነው፣ ሸካራ ነገር የለውም። እና ኔክታሪን ኔክታሪን ነው የሚባለው በአማርኛም ተብሏል። ኔክታሪንን በዚህ እናልፈዋለን። ቀጥሎ የሚመጣው ደግሞ ብርቱካን ነው። ብርቱካን የመሰለ በጣም ደስ የሚል ብርቱካን ነው፣ ኦሬንጅ። ቀጥሎ የሚመጣው ፓፓያ ነው። ፓፓያ ይሄንን እንደሚመስል ሁላችሁም ስለምታውቁት። ቀጥሎ የሚመጣው ደግሞ አናናስ ነው። አናናስ እንግዲህ ፓይናፕል ነው የሚባለው። ፓይናፕል አናናስ ይሄንን ይመስላል። ቀጥሎ የሚመጣው ፍሬ ደግሞ ይሄ ፕላም የምንለው ነው። ፕላም ነው የሚባለው በአማርኛ የሚል ነው ያገኘሁት መረጃ። ምናልባት ሌላ ስም አለው የምትሉ ሰዎች ካላችሁ ስሙን ብትነግሩን በጣም ደስ ይለናል። ይሄ ደግሞ ኩዊንስ የሚባለው ነው። ይህንን ይመስላል። ኩዊንስ በአማርኛም ኩዊንስ ነው የሚባለው። ሌላ መጠሪያ ስም የምታውቁ ሰዎች ካላችሁ ኮሜንት ላይ። ይሄ ደግሞ ራስበሪ የሚባለው ነው። እንጆሪ ጥቁሩን ቅድም አይተነዋል። ይሄ ደግሞ ቀዩ ነው፣ የጫካ የሚባለው። በጣም ራስበሪ በጣም ጣፋጭ የምወደው ፍራፍሬ ነው። እንጆሪ ነው የሚባለው። ሌላም እንጆሪ የሚባላል በነገራችን ላይ በአማርኛ። ሁለቱንም ራስበሪ እና ስትሮበሪ በጣም ይለያያሉ፣ ነገር ግን እኛ ሁለቱንም እንጆሪ ነው የምንለው። ምናልባት ይሄኛው ራስበሪ እንዲህ ነው የሚባለው፣ ስትሮበሪ እንዲህ ነው የሚባለው ነገር የምታውቁ ሰዎች ካላችሁ ፕሊስ ኮሜንት ላይ ያስገቡልን። ይሄኛው እንግዲህ ራስበሪ የሚባለው እንጆሪ፣ የጫካ እንጆሪ የሚል ስያሜ ነው ያለው። ይህንን ይመስላል። ቀጥሎ ያለው ደግሞ አጠር ያለ ወፈር ያለ ፍሬ ያለው ይሄኛው ስትሮበሪ ነው የሚባለው። በጣም አጭር ከሆነ ተክል ነው የሚገኘው። ይሄኛውም እንጆሪ ነው የሚባለው። ይሄኛውም እንግዲህ እንጆሪ ነው የሚባለው ነው። ሁለቱንም እንጆሪ ነው የምንለው እኛ። ይሄኛው እንጆሪ ራስበሪ ነው። ቀጥሎ የምናየው ደግሞ እንጆሪ
ስትሮቤሪ ነው። ስለዚህ ሁለቱ በጣም የሚላዩ ናቸው። እኛ ግን ሁለቱንም እንጆሪ ብለን ነው የምንጠራው። ይሄንን በዚሁ እናልፈዋለን። ቀጥሎ የሚመጣው ደግሞ ይሄ ማንደሪን ነው። ማንደሪንን በዚሁ እናልፈዋለን። ቀጥሎ የሚመጣው ደግሞ ሐባብ። ሐባብ የመሳሰለ እንግዲህ የሚባለው ሐባብ ማለት ይሄ ነው። በነገራችን ላይ ሐባብ ወተር ሜሎን ነው። አንዱ የተለያየ አይነት ሜሎን አለ። በነገራችን ላይ ከ30 በላይ ከ40 በላይ የሚሉ ሰዎች አሉ። እኔ ግን ከ20 በላይ የተለያዩ የሜሎን አይነቶች አሉ። ወተር ሜሎን ከተለያዩ ከዚህ ከተለያዩ ሜሎን ውስጥ አንዱ ነው። ሃኒ ሜሎን አለ። የተለያዩ አይነት ሜሎኖች አሉ። ይሄኛው ደግሞ ፕሪስሞን የሚባለው ነው። ማርባት ሌላ ስም አለው። በአማርኛ የምትሉ ሰዎች የምታውቁ ሰዎች ብታስገቡልን፣ ኮሜንት ላይ ብታስገቡልን በጣም ደስ ይለናል። ግን ይሄ ፕሪስሞን የሚባለው ነው። በአማርኛም ፕሪስሞን ነው የሚባለው ተብሏል። ይሄ ደግሞ ጃክፍሩት። ጃክፍሩቱን እንደውም ምንም ላገኘው አልቻልኩም። ጃክፍሩት ይህንን ይመስላል። ምናልባት በአማርኛ ስሙን የምታውቁ ሰዎች ኮሜንት ላይ ብታስገቡልን እናመሰግናለን። ቀጥሎ ደግሞ ይሄ ከረምቡላ ወይም ስታርፍሩት ይባላል። በአሜሪካ በተለይ ስታርፍሩት በመባል ነው የሚታወቀው። ይህንን ነው የሚመስለው ፍሬው። ይህንንም በዚሁ እናልፈዋለን። ቀጥሎ የሚመጣው ኮኮናት ነው። ኮኮናት ምን አይነት ነው? የዚህ አይነት ነው። ኮኮናት በአማርኛም ኮኮናት ነው የሚባለው ነው። ይህንንም በዚሁ እንለፈው። እንግዲህ ቴምርስ ምንድነው የሚባለው ለሚለው፣ ቴምር ደግሞ ዴት ነው የሚባለው። ይህንንም በዚሁ እናልፈዋለን። እንግዲህ ይሄ ድራገን ፍሩት ወይም ፒታያ የሚባለው ከእንደዚህ አይነት ተክል የሚገኝ ሲሆን ፍሬው ይህንን ይመስላል። ውስጡ ይህንን ይመስላል። ድራገን ፍሩት ወይም ፒታያ ወይም ፒታያ ይባላል። ይህንን በዚሁ እናልፈዋለን። እንግዲህ ቅድም ያየናቸው ሶስት አይነት፣ ይችኛው ኤፕሪኮት ነች፣ ይሄኛው ኔክታሪን ነው፣ ይሄኛው ደግሞ ከቆዳው ሸካራ የሆነው ፒች ነው፣ ኮክ ማለት ነው። ይሄ ኔክታሪን ነው፣ ይሄኛው ኤፕሪኮት ነው። ልዩነቱን በዚሁ መልኩ ብታዩት ብታውቁት አሪፍ ነው የሚል ግምት አለኝ። እንግዲህ የዛሬውን በዚህ አበቃለሁ። ምናልባት ይሄ ቀርቷል፣ ይሄ ፍራፍሬ ቢካተት ኖሮ ይሄ ፍራፍሬ እንደዚህ ነው የሚባለው፣ ይሄ እንደዚህ መባል አልነበረበትም የምትሉት ነገር ካለ ኮሜንት ላይ አስገቡልኝ። እንግዲህ ይሄ የመማማሪያ መድረክ ነው ብያለሁ። እኔ ይህንን አውቃለሁ፣ ለማያውቁት አሳውቃለሁ ነው ዋናው አላማው። ስለዚህ የምናውቀውን ነገር ለማሳወቅ ነው። እኔ ከእናንተ በጣም ብዙ እንደምማር ተስፋ አደርጋለሁ። እኔም የማውቀውን ያክል ሄጄበታለሁ። እንግዲህ ይህንን ቪዲዮ የምሰራው አንድ እውነታ መናገር እፈልጋለሁ። ዜና ኮፒ ፔስት እያደረኩ ሳንቲም ከመሰብሰብ ለትውልድ የሚጠቅም የሆነ ነገር ልስራ በሚል ነው እነዚህን ቪዲዮዎች እንግዲህ የምሰራው። እናንተ የምታውቁት ሌሎች እንዲያውቁት የምትፈልጉት ነገርም ካለ ኮሜንት ላይ ብታስገቡት በጣም ደስ ይለኛል። እንግዲህ በሚቀጥለው ቪዲዮ ደግሞ የተለያዩ የጓሮ አትክልቶችን ይዤላችሁ ቀርባለሁ። እነ ጤነዳም፣ በሶ ብላ፣ ናና ወይም ሜንታ የሚባለው፣ ጎመን፣ ቀይስር፣ ኮሰረት፣ ኪያር፣ ኩኒ እና የመሳሰሉ የተለያዩ የጓሮ አትክልቶችን ይዤላችሁ ቀርባለሁ። እስከዛ ድረስ በያላችሁበት ሰላሙ ነው።